አደንዛጅ በማዘዋወርና በመሸጥ ወንጀል ተከሳ በሌለችበት የስራት ቅጣት የተወሰነባትን ግለሰብ ይዞ ለማረሚያ ቤት ማስረከቡን ፖሊስ ገለጸ ረዳሳጅን ፍጹም በቀለ ተከሳሽ ትግስት በላይ ትባላለች አደንዛጭ ስታዘዋውር የነበረው በልደታ ክፍለ ከተማ ወረዳ ሰባት ልዩ ስሙ ሰንጋተራ ተብሎ በሚጠራው አካባቢ ነው ተከሳሽ በተከሰሰችበት አደንዛጭ በማዘዋወር ና በመሸጥ ወንጀል ምርመራ ተጣርቶ በሚመለከተው አካል ክስ ተመስርቶባት ፍርድ ቤት የሰጣትን የዋስትና መብት እንደ ምቹ አጋጣሚ በመጠቀም በቀጠሩ ቀን ሳት ቀርብ ብትቀርም የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 11ኛ ወንጀል ችሎት ጥፋተኛ ን በማረጋገጥ በሌለችበት በአራት ዓመት እስራት እንድትቀጣ ውሳኔ ካስተላለፈባት በኋላ ፖሊስ ግለሰቧን ተከታትሎ በመያዝ ለማረሚያ ቤት ማስረከቡን የልደታ ክፍለ ፖሊስ መምሪያ የሙስና ገቢዎችና ሸማቾች ወንጀል ምርመራ ቲማላፊ ዋና ሳጀን ሀይሌ አለሙ ገልጸዋል የካናቢስስ አንድ ነጥብ አምስት ኪሎ ግራም በተለያዩ ወረቀት ጠቅልላ ስትሸጥ በፖሊስ ክትትል ከተያዘች በኋላ ይህን እሷ ከየት እንደምታበጣ በስፋት ምርመራ ከሰፋ በኋላ እሷ ደግሞ ሁለተኛ ተከሳሽ እንደሚሰጣትና እንደሚያከፋፍላት ከነገረችን በኋላ ፖሊስ በጥረት ሁለተኛ ተከሳሽ ሊይዝ ችሏል ማለት ነው ሁለተኛ ተከሳሽ ደግሞ በምሪት አራዳ ክፍለ ከተማ ልዩ ቦታ አፍራ ህንጻ እየተባለ ከሚጠራው ቦታ በቤት ውስጥ በነጭ ማዳበሪያ በሶስት ፌስታል ውስጥ አጠቃላይ ወደ ዘጠኝ ኪሎ ግራም የሆነ በፍርድ ቤት ትእዛዝ ተበርብሮ ተገኝቶበት ነው ምርመራው እዚ ሊክነ ሲጠራ የነበረ አንደኛ ተከሳሽ ከዛ በኋላ ፖሊስ በለለችበት ቢወሰንን ተከታትሎ የያዛት መሆኑን ለመግለጽ ነው ሁለተኛ ደግሞ በ 1 ነው ማንም ሰው ወንጀል ፈጽሞ ለጊዜው ይደበቅ ይሆናል እንጂ ከህግ ማምለጥ እንደማይቻል የገለጹት ኃላፊው አደንዛጭ እጽ በወጣቱ ላይ የሚያሳድረውን ጉዳት በመረዳት ህብረተሰቡ መሰል ወንጀሎችን መከላከል እንዳለበት ኃላፊው መልእክት አስተላልፈዋል